የትግራይ ህዝብ በፋሽስቱ የአብይ አህመድ ቡድን በተስፋፊ የአማራ ክልል ትምክህተኛ ኃይሎችና በአምባገነኑ የኢሳያስ አፈወርቂ ቅጥረኛ መደበኛና ኢመደበኛ ታጣቂዎች የተፈጸመበትና እየተፈጸመበት ያለው ግፍና ሰቆቃ ከቃላት በላይ ነው። በትግራይ ቤተሰብ እንደ ቤተሰብ ወድሟል፣ ተበታትኗል። የምዕራብ ትግራይ ህዝብ ደግሞ በመረረና በረዘመ መልኩ የግፉን ጽዋ እየተጎነጨ ይገኛል። በሰንኮዋራርት ኃይሌ ካብ ገዛና ጽና በወራሪ ኃይሎች ምክንያት ከቤታችን ወጥተናል። ቤተሰቦቻችንም ተገድለዋል። ሌላ አካባቢ የሚገኙ ቤተሰቦቻችን ሳይጨምር በቀበሌያችን ብቻ ይህ ታላቅ ወንድሜን ጨምሮ አምስት የቤተሰብ አባላት ገድለውብናል። አፍታ ቆሸትስ ሓሙሽተ ሬሳ ሞዲኦምልና ሳን መድኃኒት ዝሞቱ በመድኃኒት እጦት የሞቱ አርሶ አደሮች አሉ። ተላላፊ ያልሆኑ በሽታዎች ያላቸው ሰዎች እየሞቱ ነው። የአራት ዓመት ህፃን በህክምና እጦት ምክንያት መንገድ ላይ ቀብረነው መጥተናል። ሳን ህክምና ጸላይ ምህላፍ ኮሊና ብዙ ግፍ ተፈጽሙ፣ ብዙ ወረራ ተፈጽሙ፣ ብዙ ግፍና ወረራ ፈጽመዋል። ጨርቅና ማቃችን ሳንል ከቤታችን ወጥተናል። ባለቤቴም በረሃ ከብቶች ጋር ነበርና እኛን ፍለጋ ወደ ቤት ሲመለስ ፋኖ ገድለውታል። ፋኖ ቀቴሉ ሻዕብያ ይሁን ፋኖ ክቅበር የብሎም ሻዕብያም ይሁን ፋኖ የተገደሉትን መቀበር የለባቸውም፣ ጅብ ሊበላቸው ይገባል ብለው ወንድሞቻችንን እንዳንቀብር ከልክለውናል። አልቀበርናቸውም። እኛም በረሃብና ሌሎች ችግሮች ውስጥ እንገኛለን። ጠላቶች የትግራይ ህዝብ ሰርቶ በእኩልነት ለመኖር በመፈለጉ ምክንያት ብቻ በቀላሉ የማያገግም ጥቃት አድርሰውበት አሁንም በዘርፈ ብዙ ችግሮች ተቸንክሯልም ይላሉ እነዚህ የምዕራብ ትግራይ ተፈናቃዮች። ልምዓትና ተመሊስና ክንረክቦ ሓወንዲዶ ምሕሪሮሞ ያለፈው አልፎ ተመልሰን ህይወት እንዳንዘራ እንኳን የመስኖ ልማት መሳሪያችንና ማሳችን አቃጥለውብናል። በራችን ነቅለውም ቤታችን አጋይተውታል። ይህ ሁሉ እየተፈጸመብን ያለውም የትግራይ ተወላጆች ስለሆን ብቻ ነው። ትግራዋይ ብምኳና ንበር ምንም ካሌ የትግራይ ተወላጆች በመሆናችን ነው ያ ሁሉ መከራ እያስተናገድን ያለ ነው። እኛ በላባችን የምንኖር በዲሞክራሲ የምናምን ሰዎች ነን። እናም ጨፍልቀው ሊገዙን ስለሚሹ አንገዛም ስላልናቸው ብቻ ነው። በመድኃኒትና በሕክምና አገልግሎት እጦት ምክንያት እናቶች መውለድ አልቻሉም። ታመን መታከም አልቻልንም። በሕክምና የሚሰጡን አገልግሎቱ ያበቃ መድኃኒትም ሊያሻሽልን አልቻለም። ህጻናት፣ እናቶች፣ ሁላችንም በመጥፎ ሁኔታ ውስጥ እንገኛለን። ሕማቅ ደረጃ እዩ ዘሎ ሰፈሩን የብና መጠለያ የለንም። 800 አርሶ አደር በ12 ክፍሎች ውስጥ ተጣቦ ገሚሱ ቁጭ ብሎ ገሚሱ ደግሞ ቁሞ ነው የሚያድረው። ረሃብም አለን። ጥሙት ቃኝና የትግራይ ህዝብ ከቤት ንብረቱ መፈናቀል ከቤተሰቦቹ መለያየት ሳያንሰው በተጠለለበት ሁሉ እየተከታተሉ በኢላማ ለሚጨፈጭፉት ጠላቶች ለመቅበር በጋራና በወኔ ትግሉን ማጠናከር አለበት የተፈናቃዮቹ መልእክት ነው። ንጸላዚስ ንሐዋርስ በቃ ተሻማግልካ ውንስ አያቅምጠና ነዋላ ይህ ጠላት የሚያኖረን አይደለም። በሽምግልና ነገሮቹን የሚተውም አይደለም። በአንደበቱ እርቅ እያለ በተፈናቃዮች ላይ የአየር ድብደባው አጠናክሮ ቀጥሎበታል። ተፈናቀልቲ ግፍዕታት ይፍጸምና ብዙሕ ችግር ይበጽሕና ብዙ ችግር ነው እየደረሰብን። አሁንም ጠላቶች የሚተውን አይደሉምና ሁላችን በጋራ መታገል አለብን። ምናንበር ዝገድፉና ሰይኮነ ቆልዓ ሰበይተ ብለን ቅድሚ ሒጥፊና ሕጂውን ተመ ከዚህ በፊት ሴቶችና ህጻናት ሳይለዩ ጨፍጭፈውናል። ስለማይተውን ሁላችን በየአቅማችን እንታገል። መቀለስ